بسوا قدس أباتاتشن براكيو يدرسي كبر تقلائي منستر بسوان أبو لكان باباسات كورا لكاون تبيتا كريستيان كي يهي قرى سبكتو بزيو تالاك لتمنكستاد داراشي تغنياتشو بمولو كولو أسكدمو لول إجزاوير قدس فاكادو هونو عندن وياي عندن نغاقر شجروتشن بشجرنت أقربان لشجروتشو مفتيه بمستات يكدس بيتا كريستيانن لو علاوي النت يهاجرن عند النت لما تبك النا لما استبك يمن نشلبت مدرك يهان البيجي بمامن زاويرنا مسجنا علو كبرن النت ونم سلفكر اللين يا مسجنا علو كذي بيتا الرفا ونتن ونت بلو قدم عند أبات تناغرو تال ونتن تناغرو كمشبت مادر يميل بهيل سوتك كلنيا بهيل نو ونتن من ناغر مفتح يامتال شقري فاتال عند النتن يامتال لها غرنم كبر يكدس بيتا كريستيان نم عند النت مسارة عدرقو يقوازال لنا كمر النتو كدرك ونت بالنسا تالك سراسر توال اي كادو كدسينو دوسنا عند عدرقوال ونتان سلام كتفت ربوها لنقوا سلنا بركبت اي اهون عن هيدم من هيدو مسكرم لينو تنشن كوي سيبال مساف كدس تكسو يمدان كان زارينو زارينو من هيد بلو براسوت اير يزون متال كلنا ما سباسو ايه بيتا كريستيان ستازكرو متنور ونتانيا نجرنو من امترتر يلي اللبتنا كزيام كمتان بوهالا نزيها باتوش عند النت كتساباسو بوهالا من دنو من مقاوتن ديتنو من نورو تبا مالت لزمانات برياكي سرين برو هنساو تشاكشنن ملسو لنا بزيم بيتا كريستيان تارين قالتش تامسقنا لتش شقرن بتفتر جزي ورميا بميل يعنن شقر لمفتات ولاتشنن ما قنايتو سممنتن ديفتر عدرقوال سممنتو تفترى عال تفترى بتبالو ملكو هيدا عال هيدا راسو نيشالة للاك زيبن نقاقر بات دسي لنا ما انو تقروني يفترى يالو لمن دنو بتبالو منقد عال فسامي عالا قدمتا تقصوان لازي عمل سمستات عال فلقم راسو نبشالة بتداسس ملكو من ملساتشو نقروش ينور عالو باتك علي بابزو نقروشو اوناتانيو النقر يتنقاقر تقرون فتن سلامن ماسفن سلام لبن يجاجاتن انديون منواتي امنو امناتي امنو كور دكتور عبي جايمد يفيدريت اقلاي منستيرغار بميد درقوي يجيد كيتيبيا ورطوركس طوارو بيتا كريستيان قوامي سينودوس يميك اروو تياكي وشناتشو كلاو يتيوهنتشو بهاجر بزمن يمات قدبو قدست بيتا كريستيان بالتت ابباك هونيتا باقات امات شقر كباد فتنا وست يالفتشي بمهونو فثل ماغنيت تياكي وچاتشنن لكورنت وماقربن دنشل بكدوس أباتاتشن بتسعفو كاترو ماسي هجا دوداب بمسارت يهن جزيل لنقر فاكدو سلساتون كالب بيامسقن يميك كتلوتن تياكي وچ مفته بمشات بكدم تكتل ناقربال عمدينيا بكدوس باترياركو فاكات بمنبره باترياريك تقلعي صفات بيتوكنا ወደ ኒውዮርክ ሄዱት ብፁዕ አቡነ ጴጥሮስ ዶክተር ሐዋርያው ያገልግሎታቸውን ፈጽመው ቅዱስ ሲኖዶስ የሰጣቸውን ኃላፊነት በአግባቡ ለመወጣት ወደ ኢትዮጵያ ሲመለሱ የቤተ ክርስቲያንን ክብር በማይመጥን ሁኔታ ወደ ሀገር እንዳይገቡ የተከለከለበት ምክንያት ምንድነው? አልገባንም ቤተ ክርስቲያኒቱ ችግሩ አልተነገራትምና ሀ ቤተ ክርስቲያናችን የሕግ ሰውነት ያላት በሀገሪቱና በራሷ ቀኖናውያት هجغات يراسوان قدائي براسوا يمتوسن تاقوا من دموهونو ياسرار قرلتم كالل بيتا كريستيانو اندت تاوقونا چگرون اندت فتا اد المستت عايشالم نبروي لا يچگرون منسي زيگنت كهونا ببيتا كريستيان استمرو منغست سمايات بسغالدت بغوسا ماننت سلمات تغورسنا بتاليا يوهي قرات يميگنيو የውጭ ዜጎች የሀገረ ስብከት የሥራ ኃላፊዎች ካህናትና ምእመናን ያሏት ስለሆነ በእምነታቸውና በመንፈሳዊ ሕይወታቸው በቅተው ለተገኙት ሁሉ
يالزي جنت ليونت ما أرجع كنت كناتن سرتا بوجم هنا بهاجر بيت مدبا يمسرات كنونا وينا تاريخاوي ما بتيالات لو علويت منفساوي توقام مهنا لمن تزنجا يوتش زيجوتش بهاجر أتشنوس بتالي أيومنا توتش يمر ويمي جنوب برشلونة زرزر ما رجع مسرجع ما كرفن شلالن حمرها كقدس باتريركو يولد تشعسرا مستعمتن برت جزء من نشا جمرو يبسو أبونا بيتروسنا يبسو أبونا هزكيل جزء غربة جنانية يتفسمو يمبت ساتوتش مالتم كهجعبا وتش يباتوتشننا يبيت كريستيانن كبر بتدافر ملكو يتفسمو اندرجت كبرنتو سمتو تال ياوكو تال كاوكو تس انديت ياو تال خلتنيا يتلي أجو جزيوي كستاتوتشن بمتاكم كبر أبونا مدافرو بزي ملكو يميكتل كوهنا የቤተ ክርስቲያናችንና የቅዱስ ሲኖዶስ ዋስትና ምንድነው? ትናንት አንድ ያደረጉት የጣሩለት የደከሙለት ሲኖዶሱ ምንድነው? ክብሩ ለዓለዊነት ሃ በታችኛው ማዕቀር ያሉ የመንግስት ያስተዳደር አካላት ሁሉንም የማይወክል ማለት ነው አንዳንዶችን ያለበቂ ምክንያት አንድነቷን የሚፈታተን ድርጊት እየፈጸሙ ይገኛሉ። የቤተ ክርስቲያኗ አንድነት ያለመከፋፈል ቀጣይነት እንዲኖረው ድርሻን ከመወጣት አንጻር መንግስት ኃላፊነት የለበትም ወይ? ጥያቄዎች በሚቀርቡ ጊዜ ለኦርቶዶክስ ደሞ ኦርቶዶክስ እዚህ ምን አመጣት? በቃ የሷ ነገር የሚሉ ስላሉ መረጃ ማቀረብም ስለምንችል ይሄን ያውቁታል ካወቁትስ ምን መፍትሄ ነው የሚሰጡን? ለ በተደጋጋሚ በቤተ ክርስቲያን አባቶች ላይ በተፈጸመው አሳዛኝ ድርጊት ምክንያት በመእመናን ልብ የተፈጠረውን ቁጭትና ህመም منجست بمن ملكو ليكمو أسوالد هكمنا ميسفلغو بزو نغرو جالو ينجازي من الليايث لمنجست تينام ما نغر عمد إنيا عندهنن منجست سندق بچانو تينام ما ميوتو قدمتا نغرو البتاريك باتراريكي تسندق لبت باتراريكي تقدق لبت الله يهن ديهون ميدرغو إرس برس مجمرا بمت كفافل عبير تاكرابي وچمنيا كساشو وچمنيا إرس برس بمن فترو نغر سلوانا يهنن منجست بتكورت ليايو ميق باب مونونو حمروها የኢትዮጵያ ተወላጅ ሆኖ የውጭ ዜጎችን መብትና ግዴታ ለመደንገግ የወጣው ቁጥር 270/1994 እና ደንብ ቁጥር 101/1996 ትውልድ ኢትዮጵያዊ ሆኖ የጸና የተወላጅነት መታወቂያ ያለው ሰው ወደ ኢትዮጵያ ለመግባትም ሆነ ለመቆየት የመግቢያና የመኖሪያ ቪዛ እንደማይጠይቅ የሚገልጸው አንቀጽ እንዴት ይታያል? ሶስት የሀገሪቱ ህግ የሀገሪቱን ህግ አክብረን እስከሰራን ድረስ መንግስት የቤተ ክርስቲያኒቷን ውሳኔ ተቀብሎ ውሳኔውን በህግ አግባብ እንዲፈጸም ማድረግ ሲገባው ያለመተባበሩ ለወደፊቱ ተመሳሳይ ችግሮች እንደማይፈጸሙ ምን አስተማማኝ ሁኔታ አለ? ሐመሯ በመስራቅ ጎጃም ሀገረ ስብከት አባል ጣቢት ቅዱስ ጊዮርጊስ አንድነት ገዳም በአማኑኤል ከተማ የዋሻ ተክለ ሃይማኖት የሴቶች አንድነት ገዳም ይሄ በቅርብ ጊዜ የሆነ ነው። ሙሉ ንብረታቸው ተወስዶባቸዋል። እመምኔቷ ተወስደው በአለም ሰዎች ላይ እንኳን የማይፈጸም አስነዋሪ ድርጊት ተፈጽሞባቸዋል። ብዙ ቆሳቆሶች ተወስደዋል። ከገንዘብ እስከህል ማለት ነው። የመጠበቂያ መሳሪያዎቻቸው ከመንግስት የተሰጣቸውም ተቀምተዋል። መነኮሳቱና መነኮሳያቱ የጥይት ድምጽ በሰሙ ቁጥር በአታቸውን ትተው በየቦታው ተበትነው ሳይመለሱ ቀርተዋል። ገዳሙ አሁንም በውጥረት ላይ ይገኛል። ማን ነው ሊጠብቀው የሚችል? መንግስት አይደለም ወይ? በሰሜን ጎጃም ሀገረ ስብከት በአዴት ከተማ ጌቴሴማኒ ፍልሰታ ለማርያም ደብር በሰሜን ጎጃም ሀገረ ስብከት በሰሜን ሜጫ ወረዳ በላይ ጋፊት ቅዱስ ገብርኤል ቤተክርስቲያን በሰሜን ጎጃም በመራዊ ወረዳ በምንም አይነት ሁኔታ ውስጥ የሌሉ ከትምርታቸው ሌላ ምንም የማያውቁ በርካታ ያብነት ተማሪዎች በግፍ ተገድለዋል። ማን ይጠብቃቸው? ማን ይدرسላቸው? በአጠቃላይ ካህናትና መይመናን ህይወታቸውን ሲያጡ ሀብታቸው ሲወድምና ሲፈናቀሉ አብያተ ክርስቲያናትም ሲቃጠሉ እየታየ በዝምታ እየታለፈ ነው። መንግስት ካልጠበቀን ማን ነው የሚጠብቀን? ይህ ሁኔታ እስከመቼ ነው የሚቀጥለው? ለ በተለያዩ ወቅታዊ ጉዳዮች አንዳንድ አባቶች የግል ሐሳባቸውን ሲገልጹ ጉዳዩ ከቤተ ክርስቲያን ጋር ያያይዞ ማየቱ ተገቢ ነውን? አዎ ያልሆኑ ስራዎች የተናገሩ ያልማባል የሌለበትን ያሉ አባቶች አሉ። ከቅዱስ ፓትርያርኩ ጀምሮ ቋሚ ሲኖዶስም አዝኗል። በአግባቡም ችግሩን ለመፍታት ጥረት ያደረገ ነው።
غني عندمن نشاهونو يبيت كريستياني توا دمس اندونا تدرغو يميدرغو نغروچ لمن حمروها بتعلق النات انتاوي زقالا دبركوا كفتاونا غبر منفس قدس قدام لاي بتدغاغامي تقات تفصمال بقربم ارات منانيان اباتوچ بغف يتجدلو سيون غدياو كتفصم بهالا بتدرغو ييت لصطتا سغاتو باكبابيو استدادر جيزياوي مفتيه تسطوتال كودقوبتم باكبابيو بصطتاو كفل تنستو بسنسراتو انديقبرو تدرغال نامسغنالن በዘላቂነት ግን ገዳሙም ሆነ መናንያኑ በከፍተኛ ስጋት ውስጥ የሚገኙ በመሆኑ በዚሁ ገዳምና በሌሎችም የጸጥታ ስጋት የተጋረጠባቸው ገዳማት ዘላቂ ሰላም እንዲኖራቸውና ለሀገርና ለዓለም ሰላም የሚጸልዩ መናንያን ያለ ስጋት ስርዓት አምልኳቸውን እንዲፈጽሙ ለማድረግ የሚቻለው እንዴት ነው? ምን ቢሰራ ነው? መ የቤተ ክርስቲያናችን መከራ ከእለት ወደ እለት እየጨመረ ያለው የመንግስት ዝምታው እስከመቼ ነው? አንድም ቀን መግለጫ ሲሰጥ ሰምተናናውቅም። እዚ ላይ የተደረገው ግፍ ነው ነው። ገዳዩን ማወቅ የመንግስት ድርሻ ነው። የቤተክርስቲያኒቱ ጉዳይ አይደለም። መጠበቅ የሚችለው ደግሞ መንግስት ነው። ቤተክርስቲያን መሳሪያ የላትም። መስቀል ብቻ ነው ይዛም ተዘወረው። ሌላ ምንም አላማም የላትም። ስለዚህ ለምንድን ነው ነው? ለማጠቃለያ የሐሳብ ስርጸት ነው። በእግዚአብሔር መንፈስ ቅዱስ ጥሪ በቅዱስ ሲኖዶስ ምልዓተ ጉባኤ የተሰየመ ኤጲስቆጶስ እንደ ስሙ ትርጓሜ ዘይሪ ኩሎ ያለ ሀገር ወሰን ያለ መልካ ምድር ገደም ያመኑትን ሁሉ ከላይ ሆኖ የሚጠብቅ ስለሆነ ጳጳሳት ዓለም አቀፍ ሐዋርያዊ አገልግሎት የሚፈጽሙና እየፈጸሙም ያሉ መሆናቸውን በክብርነቱ የሚመረው መንግስት እንዲረዳልን ቋሚ ሲኖዶሱ በአጽንኦት ያሳስባል። የማሳሰቢያችን ታሪካዊ መሰረቱም በአንድ መንበር በአንድ ፓትርያርክ በመመረጥ ድንበር የለሽዋራው ያገልግሎት ለመፈጸም የዜግነት ጉዳይ በየትኛውም ሀገር ስርዓተ መንግስትና አብያተ ክርስቲያናት ጥያቄ ሆኖ አለመቀረቡ ነው። በእኛም ቤተክርስቲያን ታሪክ የመጀመሪያው ሊቀ ጳጳስ ቅዱስ ፍሬምናጦስ በትውልድ ጢሮሳዊ ወይም ሶሪያዊ በዜግነቱ ጽራዊ ወይም ግሪካዊ መሆኑ ለአገልግሎቱን ቅፋት ሳይሆንበት ሐዋርያው ያገልግሎቱን ፈጽሞ በክብር አርፏል። በዜግነት ሀገሩ በትውልድ መንደሩ ሳይሆን በሀገራችን ኢትዮጵያ በስሙ የተሰየሙ ለህዝባችን በረከት የሆኑ ብዙ ገዳማትና አድባራትም ይገኛሉ። ከቅዱስ ፍሬምናጦስ በኋላ በ480 ዓመተ ምህረት ወደ ሀገራችን የገቡት 9 ቅዱሳን ሀገረ ሙላዳቸው የጥንቱ የሮም ግዛት ሆኖ ሳለ በሀገራችን ወንጌልን ሰብከው ገዳማዊ ህይወትን አስፋፍተው ገድላቸውን ፈጽመው የዘላለም ህይወትን ወርሰዋል። በሀገር በዜግነት ኢትዮጵያውያን ያልሆኑ ወደ ሀገራችን መጥተው በመድረ ኢትዮጵያ መንፈሳዊ ተጋድሏቸውን የፈጸሙ በቅድስናቸው ተቀበለን አባቶቻችን ብለን የምናከብራቸው ለመታሰቢያቸው በቁጥር በርከት ያሉ ገዳማትና አድባራት የታነጸላቸው የውጭ አገር አባቶች ብዙ ናቸው። በአጠቃላይ በአለም ያሉ አብያተ ክርስቲያናት የጵጵስና ሐዋርያዊ አገልግሎት የመንፈሳዊ ተጋድሎ ህይወት ታሪክ በዘር በሀገር የማይወሰን የዜግነት ጉዳይ የማይነሳበት ጥንታዊ ታሪካዊ ቀኖናዊ ሃይማኖታዊ ነው። በመሆኑ ከዚህ ጥንታዊ ታሪክና ቀኖና የተነሳ ታሪክ ከመንጩ እንዳይዛባ ለቤተ ክርስቲያናችን ዋህድና ለመንበራችን ልዕልና መጽናት ወደ ክብርነቱ መጥተን ለመፍቴው መነጋገር ግድ ሆኖብናል። ምክንያቱም ችግሮች እንዲፈቱ ማለት ነው። የችግሮቹ መፍቴ ደግሞ ቁልፉ ክብርነቱ ላይ ነው። ትናንትና ሀገርናት ወለው ከፍ ያደረጓትን ቤተ ክርስቲያን በዘመኑ ከሀገርነት ወርዳ ጎጥና አጥቢያ እንዳትሆን በዚያው መጠን ከፍ እንድትል ማድረግ የክብርነቱ ኃላፊነት ስለሆነ ብቻ ነው። መተባበር መታዘዝ የሁላችንም ድርሻ ነው። ክብርነቱ ባርቋሳቢነት ይችን ቤተ ክርስቲያን በመጀመሪያው ትንሳኤዋ ላይ ትልቅ ሥራ ሰርቷል። በዚያው እንዲቀጥሉ የሁላችንም እምነት ነው። በመጨረሻ ክብርነቱ ስለሰጡን ጊዜ ያመሰግን ላቀረበናቸው ችግሮችም መፍትሄ እንደሚሰጡን ተስፋ በማድረግ በቅዱስ ቋሚ ሲኖዶስም በድጋሚ አመሰግናለሁኝ። አስፈላጊ በእነዚህ በተናገርኳቸው ነገሮች ላይ መረጃ ይዘና በተባልኩበት ሰዓት መረጃቸውን ይዤ ለመምጣትም ዝግጁ መሆኔን በታላቅ ትህትና አጠይቃለሁ። ከሰዓታችን አንጻር በርካታ ሐሳቦች ስለተነሱ
لزاري ويتاچن بقي غبات ليهون مشلو حسابوچم ستتدمتو بني بكل يالو تناسابوچ گلزنا ودفيت ليلا ويت ميسفلگن كهونه اند اسفلاگينتو يايين قتلالن بمجمريا سلامتاچوم حسابچوم بنصانت سلانساچوم አባታይ ምክርስ ተሰጣችሁም እጅግ አድርጌ አመሰግናለሁ የእናንተ አንድነት ይፈይዳልን ስለምናስብ ጎጃም አከባቢ ገዳማት ችግር ገጥሟቸዋል ለተባለው ለጎጃም ከርሶ ማን ይቀርባል እንግዲህ አባቴ ለጎጃም ከርሶ ይቀርባ አባቴ የለም አጥፊውም ጠፊውም አቃጣዩም ገዳዩም ልጆች ሆናቸው ከየትም ቢመጡ እና ለርሶል ጻላፊነቱ እሱ የሚፈልጉትን ድጋፍ የክልሉ መንግስት እንዲያግዙት አቅጣጫ ይሰጣል ከርሶ በላይ ግን ቅርብ ከርሶ በላይ አባት ሀገሩንም ያቅ ሰውንም ያቅ የጠፋውን ባይኑ አይቶ ለማስተካከል እድል ያለው ሰው የለም እውነት ለመናገር ነባባትነቱ እርሶ የሚና ቢጫወቱ ይበልጥ የተሻለ ይሆናል ብዬ ተስፋ አደርጋለሁ ገዳማት ምሽግ እንዲሆኑ የኔ ፍላጎት አይደለም እዚህ አዲስ አበባ ዙሪያ አይደለም እንዴ ገዳማት ወታደር ሲያስለጥኑ ያገኛናቸው እዚህ ጎጃም እኮ አይደለም እዚህ አዲስ አበባ ምን ያደርጋል በገዳም በቤተክርስቲያን ወታደር ማሰልጠን ግድያን ገዳይን ማዘጋጀት ምን ያደርጋል ጥቅም የለውም ሁሉም የርሶ ልጆች ስለሆኑ ሄደው ገስጸው ተቆጥተው ነገር ወዳለበት እንዲመለስ እና በይቅርታ እንዲፈታ ሚናውን ቢጫወቱ ጥሩ ይሆናል ብዬ አስባለሁ ያንዳንድ አባቶች ንግግር ለምን እንደ ቤተክርስቲያን ይወሰዳል? የሁላችን አቋም ተደርጎ ለምን ይወሰዳል? ላሉት እኔ ማን እንደወሰደ አላቅም። እኔ በበኩሌ እንኳን እናንተ የጋራ አቋም አርጌ ላስብ ቀርቶ አንድም ቀን ለምን ይጥያቄ አቅርቤ አላቅም። አንድም ቀን ምክንያቱም እኔ ማምነው ሰዎች እንደሚያስቡት አይደለም። ሁለት ነገር ላንሳ እንኳን እናንተ 12ቱ እግር በእግር ተከትለውት ሲሰራ ያዩ የተማሩ እንኳን በሽልንግ የሸጠ ሰው እንዳለ አቃለሁ በሽልንግ የሚደለል ሰው እዚህ ውስጥ የለም ብዬ ራሴን ማታለል ሞኛ ሞኝ አይደለሁም ነው የቤተክርስቲያንን ራስ ለመሸጥ ሽልንግ የደለለው ሐዋርያ ቤተክርስቲያንንና ፖለቲካ ለመሸቀጥ ሰው ሳንቲም ቢወስድ ደግሞ አይገርምም ራሱን እኮ ተሽጧል እንኳን ከዚያ በታች ያለው እኔ በዚህ አይኑም አይው እንጂ አንድ ሰው በሳንቲም ሸቀጠ ብዬ ሁሉ እንደምሬ ማስብ አይደለም 11 እንደዚህ አይደሉም ብዬንም ማስበው የተማርኩት እንደሱ ነው በእናንተም ታሪክ ሳገላበጥ በአንደኛው ወለተኛ ክፍለ ዘመን የነበሩ ዋና ዋና አባቶች ለምሳሌ ያንጾቂያው ቴዎፍሎስን ብንወስድ ብዙ ተላላቅ መምህራን አባቶች የተነሱበት ጊዜ ነው ያ ዘመን ለሚጠሏችሁ ለሚረግሟችሁ ወንድሞቻችን ናችሁ በሏቸው መጥላትና መርገም ለኛ የተገባ አይደለም ብሎ ነው ያስተማረው በጽሑፍ ያየሁት እሱ ነው እኔ እንኳን 11ዎቹን በሳንቲም የማይሸቀጡትን ቀርቶ አንደኛው ይሁዳንም ቢሆን ማየት እንፈልገው በእነዚያ በመጡበት መንገድ አይደለም ተሳስተዋል ግዜ እድሜና ጤና ከሰጣቸው ግዜ ያስተምራቸዋል ብዬ ነው ማስበው እንጂ ብዙ የሚያመኝ ሰው አይደለም እንኳን ደምሬ ላያችሁ ማለት ነው እና አንድም ቀን ለምን ይሄን ተናገራችሁ ለምን ይሄን ገለጣችሁ ለምን እርምጃ አትወስዱም ለምን አትገልጡም ብዬም አላቅም ወደፊትም አልልም እናንተም ውስጥ የሚጸልዩ የሚያዝኑ የሚያለቅሱ እንዳሉ አቃለሁ ምን ይጣፋኛል ቤተሰቦች እኮ አሉ አቃለሁ እና ሰው እንደ መልኩ ልዩ ልዩ ስለሆነ አንድ አይነት ነገር በመልካሙ በመጥፎም አልጠብቅም ሰላምን በሚመለከት ግን ችግር አለ ኢትዮጵያ ውስጥ ነገር ግን ኦርቶዶክስ ናት ዋናው የዚህ ነገር ማሳያ መሆን ያለበት ጥምቀትን በብዙ ሚሊዮን የሚቆጠር ሰው መስቀልን በብዙ ሚሊዮን የሚቆጠር ሰው ከሀገር ጫፍ ጫፍ
درس مجلس قادر لهم واتاچو أدراچو إيوالاچو بسلام واتاچو يجباچو إنسيدنت لا يبتشا تنترسو تشجرا لما تشجرا تشجرا له ما كاري اللبن ما هو قال لهم ما استكاك اللبن قندمو يسلام ما ساي يوم كون نانتناچو مسكال بسلام واتو جبو تمك بسلام واتو جبو عند سوار اللهم عند شرش اللهم عند كتماي اللهم بدي في إثيوبيا نزان سلاموچ أتاتن هلو تشجرناو اندانل بميزان مايت بنتشل ترو يميهون يمسلينيال ألفو ألفو ميه قاتمو تنشجروش دقمو قدم اندانو تشاچو اندانا ساچوت نيام يايين اكم بفكرمتان انانتم غاري تقاقزن ننفتاچو يقبال ننفتاچو يقبال ما نمسو ما نمزيقا سلام اندي سماو كلنات اندي سماو مادرق የሁላችን የጋራ ጥረት መሆን አለበት መግለጫን በሚመለከት እንደው ለዳታ እንዲሆናችሁ ከ2015 መስከረም እስከ 2016 ጥር እስከ በቀደም ድረስ ለአንድ አመት ከመንፈቅ ያክል በኦርቶዶክስ እምነት ተቋም አከባቢ 326 መግለጫዎች ወጥተዋል 326 መግለጫዎች 24 በጳጳሳቱ በአንድ አመት ተኩል ውስጥ ጳጳሳቱ 24 መግለጫ አውጥተዋል 52 በሀገረ ስብከት ደረጃ መግለጫ አውጥተዋል 67 በስራ ኃላፊዎች ደረጃ ግለሰብ የሚባሉ ግን የማውጣ አባት የሆኑ ሰዎች ማለት ነው 82 በማህበራት ደረጃ ወደ 101 የሚጠጉት ደግሞ በውጭ ሀገር ያሉ ቤተክርስቲያን የማውጣ አባቶች ግለሰቦች በድምሩ 326 መግለጫዎች ወጥተዋል በወር 19 መግለጫ ማለት ነው ቢያንስ አንድ ቀን ታልፎ አንድ ቀን መግለጫ አለ ወይ ከዚ ወይ ከዚያ ወይ ከዚያ መግለጫዎቹ የሚያጠነጥኑት የአንድ ወገን መረጃ የያዙ ምሳሌ ተበደልክ ያለ ሰው ካለ የሱን በደል ብቻ ያዩ የመንግስትን እሳቤ ያላደመጡ ያልጠየቁ በጅምላ የሚያወግዙ በጅምላ የሚኮንኑ ለግድያ የሚቀሰቅሱ ላልተፈቀደ ሰልፍ የሚጋብዙ ብጥብጥን መለያየትን አንድ አለመሆንን በዘር መከፋፈልን በተለያየ መንገድ የሚያስፋፉ ናቸው እነዚህ መግለጫዎች አንድ መለስ ብላችሁ ምን ነበር የወጡት 326 መግለጫ በዚህ ጉዳይ አውጥተን 326ቱን የወንጌል ቃል ሰብከንበት ቢሆን ኖሮ ምን ያክል አትርፈንበታል ሚለውን ራሳችሁ መርምሩት ፈትሹት ምክንያቱም በፍቅራችሁ በጸሎታችሁ ምትመለሱት በጣም በርካታ ሰው ይኖራል በመግለጫ ሳይሆን በእናንተ ጸሎት በእናንተ ትህትና በእናንተ ፍቅር የተበላሸም ቢኖር ሊመለስ ይችላል ሚዲያን ይዞ ባንክን ይዞ ወታደር አሰልጥኖ ከዛ የእምነት ተቋም ነኝ ከተባለ ደግሞ አይሰራ የእምነት ተቋም መስቀሉንና ባይብሉን የሚይዘው እኩል መሆን አባት መሆን የእናንተ ሚና ነው እናንተ አባት አባት ስትሆኑ ብትፈልጉም ባትፈልጉም እኛ ልጆች እንሆናለን ግን ያባትነትን ምልክት ማየት እንፈልጋለን እናንተ ላይ የእምነት ሰዎች ስለ ጦርነት መርህ አላቸው ስለ ግጭት መርህ አላቸው አንደኛው መርሃቸው መጀመሪያው ለሰላም መስራት ነው ማክሲመም ለሰላም መስራት ነው ሁለተኛው ፍትሃዊ ጦርነት መሆኑን ማረጋገጥ ለምሳሌ ሀገር ስትወረር የእምነት አባቶች ልጆቻቸውን አገርን ተከላከል ድንበርን ጠብቅ ይላሉ ፍትሃዊ ሲሆን ነገር ግን አዋጅ አያወጡም ንዚያኑት አባቶች ህጋዊ አዋጅ የሚወጣው ከህጋዊ አካል እንደሆነ ያቃሉ አዋጁ ሲወጣ ግን ሊያስተምሩ ሊደግፉ ይችላሉ አቡነ ጴጥሮስ መታሰቢያ ያላቸውና መናከብራቸው አዋጅ ስላወጁ አይደለም መንግስት አዋጅ ሲያውጅ ከመንግስታቸው ጎን ሆነው ለወራሪ ለገዢ አንገዛ የሚለውን ስላስተማሩ ስለተጋደሉም ጭምር እነዚህ መርሆች መጠበቅ ያስፈልጋል ነገር ግን ህጋዊ አካል ካወጀ በኋላም ቢሆን ጦርነት ህግ አለው
code of conduct አለ ዝም ብሎ ገዳማት ቤተክርስቲያን ማቃጠል ተገቢ አይደለም የትኛውም አካል ቢሆን ቤተክርስቲያን መሸሸጊያ ካደረገ ክላሹን መጣል አለበት ህጉ አይፈቅድም የእምነት ተቋማት ምሽግ ማድረግ ተገቢ አይደለም የሃይማኖት አባቶች እነዚህ ሁሉ ከተሟሉ በኋላ እንኳን መለኮታዊ መጎስ እንዲገኝ ይጸልያሉ ከነዚህ ውስጥ የትኞቹን እያደረግን ያለነው የሚለውን ማየት ተቃሚ ይሆናል ተቃሚ ይሆናል አንድ አባት ሲያስተምሩ ትዕግስትና ቻይነት መንፈሳዊ እድገት ነው አሉ ትዕግስትም ቻይነትም የመንፈሳዊ እድገት መለኪያ ነው ነገር ግን ትዕግስት የኃጢአት መነሻ ሊሆን ይችላል አሉ መጀመሪያ ትዕግስትም ቻይነትም መንፈሳዊ እድገት መሆኑን ገልጠው ትግስት ግን የኃጢአት መነሾ ሊሆን ይችላል ለምሳሌ አንድ ሰው አላግባብ ሲሰድበን በልባችን ይቅር ይበለው ብለን ዝም ብንል ምንም ባንመልስ ላልመለሰው ሰው መንፈሳዊ እድገት ነው ነገር ግን ተሳዳቢው ተናቁ መልስ አልተሰጠኝም ብሎ ቢደባደብ ቢጋደል ለበለጠ ደግሞ ኃጢአት ቢነሳሳ ያቺ ትግስት ለኃጢአት መነሻ ትሆናለች እነ ትግስትም ልካለው በደል ሲመጣ አግባብነት ባለውና ፍቅር በተሞላበት መንገድ መጠየቅ ተገቢ ነው ብለው ሲያስተምሩ ሰምቻለሁ ስለ ትሪኒቲ ስለ ስላሴ ለመጀመሪያ ጊዜ ተናገረው የመጀመሪያውን ወርድ ያወጣው ተናኒዮስ የሚባለው ሰው የሰላም መልእክተኞች ነን እኛ መስዋዕት እንጂ መግደል አያምርብንም በብዙ በሚያስደንቅ ቋንቋ ጌታ ጴጥሮስን ትጥቅ በማስፈታቱ በዚያ ውስጥ እኛንም አስፈቶናልና ብሎ የእናንተ አባቶች የሚያስተምሩት ይሄን ነው እንፈልገው ከእናንተ ትጥቃችን ሰይፍ አይደለም መግደል አይደለም በሚል መግለጽ ነው የአንጾኪያው ቴዎፍሎስም ቢሆን ለሚጠሏችሁ ሰዎች ለሚረግሟችሁ ሰዎች ወንድምነታችሁን ግለጡ ያለው በእናንተው ድርሳናት ውስጥ ያሉ አስተምሮት ውስጥ ያሉ እስታቢዎች ናቸው እነሱን መልሶ ማየት ተገቢ ይሆናል በእኛ በኩል ቅድም እንዳነሳችሁት በሁሉም መንገድ አባቶች በንጹህ ልቦና ከመንገድ የወጡ ወንድሞቻችንን ገስጸው መልሰው ወደ ሰላም ቢያመጡ በከፍተኛ ደስታ እምናስተናግደው ምንፈልገው ሰላም ነው ምንፈልገው ስራ ነው ምንፈልገው ለውጥ ነው ምንፈልገው ብልጽግና ነው የሚያቃቅር ነገር ካለ እንኳን በንግግር ቢፈታ በውይይት ቢፈታ ብለን ነው እናስበው የኛ መሻት እንዳልሆነ መወሰድ የለበትም ሞክሩ ቢሰጠን ብላችኋል ከሁሉም ጫፍ ስለመጣችሁ በሁላችሁም አከባቢ ችግር ያለበት ቦታ ሂዱና አነጋግሩና ወደ መንግስት አቀራርቡ መንግስት ያን ያልቀበልም ካለ እና በገባው ቃል መስተረት ካልፈጸመ ያን ይተወቅሳላችሁ የሞከራችሁ ሰዎች እንዳላችሁ አቃለሁ የሞከራችሁት እና መሰግናል ያልሞከራችሁ ነው እንድትሞክሩና ሰላም እንዲመጣ እንድትሰሩ የኛ ፍላጎት ነው ምኞታችን እሱ ነው ኢትዮጵያ ውስጥ ሰላም ቢመጣ አንድነት ቢኖር ቢያንስ ክፉ ሐሳብ ያላቸው ሰዎች በቀላሉ ኢትዮጵያን ለመድፈር አይነሳሱ በእኛ ስተት ምክንያት ብዙዎች ለጊዜው ከመንግስት ሊመስላችሁ ይችላል አጠቃላይ ግን የኢትዮጵያን ጉዞ ወደ ኋላ የሚመልስ ስራ ይሰራሉ በትናንሽ ሳንቲም የሚገዙ ሰዎች አሉ በትናንሽ መሻትና ፍላጎት የሚታለሉ ሰዎች አሉ ይሄ ጉዳይ ኢትዮጵያን ይጎዳል ከዚህ ሰላም ጋር ተያይዞ ትግራይ ያለውን ኦርቶዶክስ ጉዳይ በሚመለከት መቼም ከኔ በላይ ትላልቅ አባቶች የዚያን ህዝብ ባህል ቋንቋ እምነት እሳቤ የሚገነዘቡ ሰዎች እኛ መካከል አሉ ቁጥራቸውም ትንሽ አይደለም እነዚህ ሰዎች ሰብሰብ ብለው ትግራይና አዲስ አበባ ላይ ያለውን የፖለቲካም የእምነትም ሌላም ችግር ካለ ለማቀራረብ ድልድይ ሆኖ ሊያገለግሉ ይችላል እኔ
ከአባታችን በላይ ትግራይ ሄጂ አባቶች ድገስስ አልችልም ሳቸው ይበልጥ ይገነዘባሉ ችግሩንም በደሉንም ሀዘኑንም ይገነዘባሉ ይቅርታውንም ከኔ በላይ ሳቸው ይገነዘባሉ በደልም ካለ በይቅርታ በሰላም እንዲታለፍ ሳቸውና እንደሳቸው ያሉ አባቶቻችን ቢሰሩ መልካም ይመስለኛል በእኛ በኩል ምን ደግፈው ካለ ዝግጁ ነን ግን ከናንተ በላይ ሰላም አምጪ ከናንተ በላይ እርቅ አምጪ ከናንተ በላይ በውስጣችሁ ያለውን ችግር አዋቂ ደሞ የለም እኔ በመጣ እንኳን ችግርህ ምንድነው ብዬ ገና ለመማር ነው መዘጋጀው እንጂ እናንተ በመታቆት ልክ አላቀውም ኦርቶዶክስ 1000 አመት ስትኖር ምንም በደል አልነበረም ምንም ግጭት አልነበረም ምንም ጸብ አልነበረም ሊባል አይችልም ታሪኩም ያሳየው እንደዛ አይደለም ግን እርቅ አለ መሃል ላይ አንተምተው አለ ይቅርታ አለ እሱን በመድገም ማለፍ የሚቻል ይመስለኛል የትግራይውም ኦሮሚያ አካባቢ የሚነሱ ጥያቄዎችም በዚያ አግባብ ታዩ እኛ ከኋላ በመትፈልጉት ነገር ለሰላም እስከሆነ ለአንድነት እስከሆነ ለመደገፍ ዝግጁ ነን ዋናው ሚና ግን እናንተ ብትወስዱ ከኛ የተሻለ የተሳካ ስራ ትሰራላችሁ ብለን እናስባለን ልማት በሚመለከት በጣም ብዙ ቦታ ጥያቄዎች ተነስተዋል ሁሉም ጥያቄ ተገቢ ነው ልማት መፍጠን አለበት ዋናው ችግር ደህነት ነው ግን በርግጠኝነትና በኮንፊደንስ ነግራችሁን ፈልገው ባለፉት 5 አመታት የሰራነው ልማት ኢትዮጵያ ባለፉት 30 አመታት አሰራቻቸው ምንም ጥርጣሬ የለው ጉዳይ ጥያቄ የለውም ልማት የምናመጣ ለልማት የምንተጋ በተግባር ያሳየን ሰዎች ነን ሺል ቆጥረ ይችላል ግብርና ብዬ ስንዴ ላነሳ ይችላል ኢነርጂ ብዬ ህዳሴ ልል ይችላል መንገድ ዛሬ ቢያንስ 24500 ኪሎ ሜትር ኮንክሪት አስፋልት ነው በኢትዮጵያ ደረጃ ምን ሰራው የዘገያለ ያለቃል በሂደት ያለ እውነት ነው ግን ምን ማለት ነው 24500 ኪሎ ሜትር ማለት 1 ትሪሊየን ብር ማለት ነው እና ለማት ዓለም የመሰከረው ያለም ገለልተኛ ዳታ ሰጪዎች ያረጋገጡት እኛም በደንብ ምናቀው ስለሆነ ልማትን በሚመለከት አቋማችን የጸና ነው ነገር ግን የኢትዮጵያ ደህነት በጣም የጠለቀ ስለሆነ 25000 ብንሰራ አስፋልት ሌላ 100000 200000 ያስፈልጋል ወንጭ ጎርጎራ ብንሰራ ሌላ 10 20 30 ያስፈልጋል አድዋ ቢሰራ በሌላስም ብዙ ነገር ያስፈልጋል ገና ነው ጅማሮ ስለሆነ ጥረቶቹን አጠናክሮ ተባብሮ መሄድ ከተቻለ በየቦታው ምንስ ጥያቄዎች ምላሽ ይያገኙ ይሄዳሉ ብዬ ተስፋ አደርጋለሁ